ጤና ይስጥልኝ ጓደኞቼ ተመልካቾቼ እንዴት ናችሁ ደህና ናችሁ ሆይ እኔ የድንግል ማርያም ልጅ ካጥናፍ ካጥናፍ የተመሰገነ ይሁን በጣም ደህና ነኝ ለሀገራችን ለኢትዮጵያ ሰላም ፍቅር አንድነት መዋደድ መተዛዘን መከባበር ማስተዋልን አምላክ ያድልልን በቅድሚያ ለኦርቶዶክስ ተዋህዶ ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን ተመልካቾቼ ዛሬ ይዤላችሁ የመጣሁት እንግዲህ ዳቦ ነው ለየት ያለ ዳቦ አገጋገር ነው ይዤ የመጣሁት እኔ ለቤት የሰራው ስላማሪ ለምቆይ ለነሱ ማላሳያቸውን ብዬ ነው ይዤ የመጣሁት እንግዲህ ዳቦውን ለመስራት ሲያስፈልግ ያው እንደምታዩት እዚህ ውስጥ ግን አራት ብርጭቆ ዱቄት ጨምሬያለሁኝ ደግሞ እንደገና ደግሞ እዚህ ጋር ግማሽ ማንኪያ ስኳር አሜን ግማሽ ሩብ ብርጭቆ ስኳር ግማሽ ብርጭቆ ዘይት ይፈልጋል ግማሽ ብርጭቆ ዘይት ነው የጨመርኩት እዚህ ጋር ደግሞ ሁለት የሻይ ማንኪያ እርሾ ጨምራለሁ ሁለት የሻይ ማንኪያ እርሾ ነው የምጨምረው ሁለት የሻይ ማንኪያ እርሾ የሩብ ግማሽ ጨው አደርጋለሁ የሩብ ግማሽ ጨው አደርጋለሁ ባለፈው የሰራሁት የጾም ቅቤ ነው እሱንም ጨምራለሁኝ ትንሽ እሱን ጨምርበታለሁኝ ይሄንን የሚያክል ጨምሬያለሁኝ ሰው መጀመሪያ ማቦከው ነጩን ነው እና እሱን አቦካለሁኝ ያው እንግዲህ እንደዚህ ቦክቷል ቆንጆ ሆናል ያው እዚህኛውም ላይ ልክ መጀመሪያ የጨመርኩትን በሙሉ ነው የጨመርኩት ሁሉን ነገር ከዚህ በስተቀር አሁን እዚህ ጋር ቀለም ጨምርበታለሁ ብሉ ቀለም ነው የምጨምርበት የምግብ ቀለም ነው የተለየ የተጨመረው በቃ ቀለሙ ብቻ ነው እንጂ ሌላውን በሙሉ አንድ አይነት ነው የጨመርኩት እና ይሄንንም እንደዛው እንግዲህ አቦካለሁ ማለት ነው ይሄው እንደዚህ ሆኗል እንግዲህ አሁን ይሄንን ወደ ሳህኑ ከተዋለሁ ከትጪ ደግሞ አሳያችኋለሁ ይሄው እንደዚህ አድርጌው መጥቻለሁ እንግዲህ ኩፍ ሲል ደግሞ እመለሳለሁ ማለት ነው ተሽተሽተ አድርጌው ተፈጥፋለሁ ማለት ቆርጣለሁ እንደነጩ ማለት እንደዚህ አድርጌ ሰርቼዋለሁ እንግዲህ ያው እንደዚህ ሆኖ አሁን ደግሞ ወደ ስራ እንሄዳለን ማለት ነው እንዲህ ካደረግኩ በኋላ ለምጠዋለሁ ዳምጥኩት በኋላ ነጩንም ልክ እንደዚሁ አድርጌ ለምጠዋለሁ ማለት ነው እንዲህ ካረኩት በኋላ ከዛ እቺን እንደዚህ አነሳውና ትንሽ ወደዚህ ወደ ነጩ ላይ ጠጋርኳለሁ ብዙ አይደለም ትንሽ ነው ማገናኘው ማጠጋቀው
ከዛ ይሄን እንደገና ደምጣለሁ እሱ ጋር አብረን እንደለም እንዴ ማለት ሶሪ አሁን ደሞ ደምቀጥረው ስራ እንደለም ማለት ነው ከተራ ደሞ እንዴ ያደበለበልኩኝ ማስቀመጥ ነው ደሴርበር በየስጨርስ ደሞ መጣለሁ ታብቁኝ ያው እንደምታዩት እዚህ ጋር አንድ ሰርቻለሁ እዚህ ጋር ደሞ ሌላ ሰርቻለሁ አሁን ይሄኛውን የማደርገው እዚህ ጋር የተቀለልኩትን ይሄንን አመጣና እዚህ ጋር አደርግበታለሁ ማለት ነው እንደዚህ እያችሁት እንደዚህ ላይ ላይ አደርጓለሁ ይሄንንም እንደዛው አመጣና እዚህ ጋር እንደዚህ አደርጋለሁ እንደዚህ እንደምታዩት ሸፍኝዋለሁ ሁሉንም አራቱንም ማለት ነው አሁን እዚህ ጋር አራት ነው ያለው እንደምታዩት እዚህ ጋር አሁን አራት አለ 1 2 3 4 አራቱንም ሸፍኝዋለሁ በሌላ ሊጥ ማለት ነው እንደዚህ ያደረኩሽ ሸፍና አደርጋለሁ ከሸፈንኩት በኋላ አሁን ምን አደርጋለሁ መሰላችሁ እዚህ ጋር ትንሽ እንዲሰባረከውና አሁን ይሄንን በቁጥር ነው ቆርጣ በቁጥር ቆርጣለሁ አሁን 1 2 3 5 16 እዚህ ጋር 17 ማለት ነው 17 ሆነ ማለት ነው ከዛ እንዲ ከቆረጥኩት በኋላ እቺን አመጣና እቺን ተዋታለሁ እቺን አመጣና እዚህ ጋር እንደዚህ አደርጋታለሁ እንደዚህ አደርጋታለሁ ማለት ነው እዚህ ጋር እቺን ተዋትና እንዲያመጣልኝ እና እዚህ ጋር እንዲ እንደዚህ አደርጋለሁ እንዲ አደርጋለሁ ከዛ ደግሞ እቺ አሁን ደግሞ ይሄኛው እንደውም ሊጡ ትንሽ ሳሳ አለብኝ እንጂ ወፈር ቢል ደግሞ ሞር ቆንጆ ነበር የሚሆነው ግን እቺ ትንሽ ሳስቷል ግን ቢሆንም እንትን አይልም ጥሩ ነው ያለው እና ስለዚህ ምን አደርጋታለሁ ከዚህ ጋር እንደምትጪ ያው እንደምትጣለው ማለት ከዛ ይሄን ምን አደርጋለሁ እዚ ሳህን አመጣና ሳህን ውስጥ ከተዋለሁ ማለት ነው ሳህን ውስጥ ይከተስ ትንሽ ያስቸግራል ግን ቢሆንም እዚህ መሀል ላይ ሌላ አደርግበታለሁ እነዚህን ያስቀረዋቸውን አደርጋለሁ ማለት ነው እንዲያድበለብልና እዚህ መሀል ላይ ቁጭ እንደዚህ ያስቀምጠዋል እንደዚህ ይመስላል አሁን እነዚህ ሁለት የቀሩኛሉ እነሱን ደግሞ እነዚህ ጋር ትንሽ እንደ ዲዛይን ነገር አደርግላችኋለሁ ማለት ነው እንዲህ እንዲህ አድበለበለዋለሁ እንዲህ አድበለበልኩ ሰለዋለሁ
እንዲጠምዝ አድርጎና ይካረኩት በኋላ ምን አደርጋለሁ? እስቲ ጋውስቲ እጥቱ እንዲከተታረጓል በዚህ በኩል ደስ ይላል። እኔም እንደዚህ አደርጋለሁ ማለት ነው። ይሄው እንግዲህ ይሄንን ይመስላል የሰራሁት። ቆንጆ ነው ደግሞ። አሁን ይሄንን እንግዲህ ኩፍስተሚል ድረስ ተጠብቀዋለሁ ሸፈን አድርጌ። ይሄው እንደምታዩት አሁን ኩፍ ብሏል በደንበኛ። አሁን እንግዲህ ይሄንን ኦቨኔን በ350 ዲግሪ ላይ ነው የለኮስኩት። ወስጄ አሁን ኦቨን ውስጥ ከተዋለሁ። ሲበስል ደግሞ አሳያችኋለሁ። ተጠብቁኝ። ያው እንደምታዩት እንደዚህ ሆኖ ይውላችሁ እንደዚህ ሆኖ በስራ በጣም ነው የሚያምረው። በጣም ያምራል። ቆንጆ ነው የሆነው። ደሞ ሲቀዘቅስ ደሞ አሳያችኋለሁ። ቆርሼ አሳያችኋለሁ። አሁን ትንሽ ሞቅ ያለ ስለሆነ ዘቀዘም፣ ግን ያው ቀዝቅዟል። ያው እንደዚህ ሲሆን ይሄንን ይመስላል። ውስጡ ሁለት አይነት ነው። በጣም ፍርፍር ያለ ዳቦ ነው የሆነው። ይኸውላችሁ ቆንጆ ዳቦ ነው የሆነው። በጣም ቆንጆ ዳቦ፣ በጣም በጣም ቆንጆ ዳቦ ነው የሆነው። አያችሁት? ቆንጆ ነው የሆነው። እና እንግዲህ ቪዲዮዬን ላይክ፣ ሼር ኤንድ ሰብስክራይብ ማድረግ አትርሱ። በሚቀጥለው እንግዲህ ደግሞ ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። በሉ እንግዲህ ሰላም ሁኑ።